ከሜሪላንድ ግዛት ጆርጅ ታውን ፕሬፓራቶሪ ትምህርት ቤት የሁለተኛ ደረጃ ትምህርቱን በከፍተኛ ውጤት ያጠናቀቀው ኤታን ፍጹም ርስቱ በለምአቀፍ ደረጃ ከፍተኛ ክብር ከሚሰጣቸው ስንት የአይቪ ሊግ ዩኒቨርሲቲዎች ውስጥ ባመለከተባቸው ሰባቱም ዩኒቨርሲቲዎች ተቀባይነት አግኝቷል ሀርቫርድ የል ፕሪንስተን ኮሎምቢያ ብራውን ኮርኔል እና ፔንሲልቫኒያ ዩኒቨርሲቲ ዩኒቨርሲቲዎቹ ውሳኔያቸውን ባሳወቁበት ቀን ኤታን ፊት ተቀምጦ የተሰማውን ስሜት እንዲህ ይገልጻል ሁሉም የአይቪ ሊግ ትምህርት ቤቶች ውጤት የሚያሳውቁት በአንድ ቀን ነው ከዚያ በፊት የሌሎች ኮሌጆች ውጤት ስለነበረ የእነሱንም ውጤት ለማወቅ ጓጉቼ ነበረ እየከፈትኩ እያለሁ ውጤቱ በዚህ መልክ ይሆናል ብዬ አልጠበቅኩም ነበረ ነገር ግን አንዱን ከፈትኩና ተቀብለውኛል ብዬ ተደሰትኩ ከዚያ ቀጥሎ ያለውን ስከፍትም ተቀብለውኛል መጨረሻ ላይ የሆነውን ማመን አቅቱን ነበረ ከአይቪ ሊጎቹ ትምህርት ቤቶች በተጨማሪ እንደ ጆርጅ ታውን እና ዲዩክ ዩኒቨርሲቲ የመሳሰሉ ሌሎች ከፍተኛ እውቅና ያላቸው አምስት የአሜሪካ ዩኒቨርሲቲዎችም ኤታንን ተቀብለውታል የኤታን ምርጫ ግን ሃርቫርድ ዩኒቨርሲቲ በመሆኑ በመጪው አዲስ የትምህርት ዘመን የዩኒቨርሲቲውን ዓለም አቀፍ ግንኙነት የትምህርት ክፍል ይቀላቀላል የወደፊት ህልሙ ደግሞ ህግ ማጥናት ነው ባለፈው መያዝያ ላይ ዩኒቨርሲቲውን ሂጄ ጎብኝች ይቻለሁ ብዙ ተማሪዎችንም ታወቅ ያለው በዩኒቨርሲቲው ስር የሚገኘው የኢትዮጵያና ኤርትራውያን ማህበርም በጣም ደስ ይላል እኔ ግን ከትምህርት ቤቱ በጣም የወደድኩት ውስጣቸው ያለውን ተነሳሽነት ነው ያየኋቸው በሙሉ ትልቅ ዓላማ ያላቸውና ትልቅ ቦታ ለመድረስ የሚጥሩ ናቸው ዓለም ላይ ማሳካት የሚፈልጓቸው ትልልቅ ሀሳብ አሏቸው እኔ ደግሞ ራሴን በእንደነዚህ አይነት ሰዎች መክበብ ነው የምፈልገው ይህ ብቻ አይደለም ኤታን ሁለተኛ ደረጃ ትምህርታቸውን ያጠናቀቁ ተማሪዎች ወደ ኮሌጅ ከመግባታቸው በፊት የሚፈተኑትን የትምህርት ብቃት መለኪያ ወይም ኤስኤቲ ፈተና 1600 በማግኘት የመጨረሻውን ከፍተኛ ውጤት ካገኙ እንደ የፌስቡክ ባለቤት ማርክ ዙከንበርግ ያሉ ጥቂት ግለሰቦች መካከል አንዱ መሆኑም ችሏል በዩናይትድ ስቴትስ በየአመቱ ፈተናውን ከሚወስዱ ከሁለት ሚሊየን በላይ ተፈታኞች ውስጥ ከፍተኛውን ውጤት የሚያስመዘግቡት አንድ ከመቶ የሚሆኑት ብቻ ናቸው በፈተና ክፍል ውስጥ በነበርኩበት ወቅት እንዴት እንደምገልጸው አላውቅም ግን ጥሩ ስሜት ይሰማኝ ነበረ ለየት ያለ ስሜት ነው ከፈተናው በፊት አስቀድሜ ብዙ ልምምድ አድርግ ያለው በኢንተርኔት ላይ ማግኘት የቻልኩትን ብዙ የሙከራ ፈተናዎች ሰርቻለሁ ጠዋትም ማታም ትምህርት ቤት ከመሄደ በፊትም ቅዳሜና እሁድም በቃ ባገኘውት ጊዜ ሁሉ የሙከራ ፈተናዎችን ወስዳለሁ ነገር ግን ዋና ፈተናውን የወሰድኩ ቀን ጥሩ ስሜት ነበረኝ አባቴ ከፈተናው ቦታ ሊወስደኝ ሲመጣና እንዴት ነበር ፈተናው ሲለኝ 1600 የማግኝ ይመስለኛል አልኩት ስቀልድ ይሁን ታውቆኝ ነኝ ግን ብዙ ጊዜ ለራሴ ከፍ ያለ ግብ አስቀምጣለሁ በኋላ ውጤቱን ሳገኘው ግን ማመን አልቻልኩም ከሁለት አስርት ዓመታት በፊት ወደ አሜሪካ ከመጡ ኢትዮጵያዊ ወላጆቹ የተወለደው የ18 ዓመቱ ታዳጊ ኤታን ያገኘው ስኬት የልፋታቸው ዋጋ መሆኑን አባቱ አቶ ፍጹም ርስቱ ይናገራሉ በተወሰነ ደረጃ ጠብቀዋለሁ አሁን ለምሳሌ ትንሽ ወደኋላ እንዳለ ያደረገኝ ነገር ምንድነው ዲሲሽን አድርጎ ነበር ለየው ሲሽን ር ዲሲሽን ላይ ስኖት ባይንዲንግ እና ደፈራል ውስጥ ገብቶ ነበር ንሽሱ ነገር ያዘኝ ከዛ ብዙም ሆፕ አልነበር ማለት የተወሰነ ነገሮች ሊኖሩ ትችላሉ አንድ ሁለት ሶስት ላይ ጠፋም ይችላል ግን ሰባት ም ያገኛል ብዬ አልጠበቁም ነበር ን የልንም አልጠበቁም ነበር ግን ን ሬግለር አፕሊኬሽን ሳይክል ውስጥም ክት አድርገውታል። አዎ ትልቅ ደስታ ነው ቤተሰብም ትልቅ ልሽ የልፋት ዋጋችንም ነው የእሱም ልፋት ነው የቤተሰቡም ይሄ የኛ የኔና የእናቱ ብቻ ሳይሆን የሀያቶቹም ያክስቶቹም ልፋት አለበት ኤታን በተወለደበት ወቅት እናቱ የኤሌክትሪካል ኢንጂነሪንግ አባቱ ደግሞ በጤና ኢንዱስትሪው የሜዲካል ኢሜጂንግ ተማሪዎች ነበሩ በዚህ ምክንያት ዘወትር ከንባብና ከጥናት የማይለዩትን እናትና አባቱን እያየ ያደገው ኤታን ለትምህርት ፍቅር ያደረበት ከልጅነቱ ጀምሮ መሆኑን ነው አባቱ የሚገልጹት በሚገርምሽ ሁኔታ እስከ አምስተኛ ክፍል ባለበት እስከ ፓብሊክ ስኩል እስካለበት ድረስ ከትምህርት ቤት ካለው አካደሚክ ሆምወርክም ወይም ክላስ ወይም ስራ ውጭ ብዙ ኤክስትራ ነገሮች እንሰራ ነበር ብዙ መጽሐፎች በጣም ያነብ ነበር እንዲያነብ በጣም ገፋው ነበር የኤታን ስኬት በትምህርቱ ላይ ብቻ የተገደበ አይደለም በትምህርት ቤቱ የመሰናክል ሩጫ ተወዳዳሪ ሆኖ ውጤቶች አስመዝግቧል በትምህርት ቤቱ ኦርኬስትራ ውስጥም ቫዮሊን ይጫወታል ኤታን የትምህርት ቤቱ የጥቁር ተማሪዎች ማህበርና ዓለም አቀፍ ግንኙነት ክለብ ውስጥ ፕሬዝዳንት ነው የትምህርት ቤቱን ለስደተኞች መብት የሚያቀነቅን ቡድን በመመስረት እስከ አሜሪካ ምክር ቤት ድረስ ሄዶም ተሟክቷል። ከትምህርት ቤቱ ውጭ ደግሞ በቅዱስ ስላሴ ቤተ ክርስቲያን ና በማኅበረ ቅዱሳን ውስጥ በበጎ ፈቃደኝነት ከሚያገለግላቸው ተግባራት በተጨማሪ የኢትዮጵያና የኤርትራ ጥምረት ለትምህርት በተሰኘ ተቋም ስር ተማሪዎችን ያስጠናል ኤታን እነዚህን ሁሉ ከትምህርቱ ጎን ለጎን የቻልኩት ጊዜን በአግባቡ ስለምጠቀም ነው ይላል እኔ በእነዚህ ሁሉ ነገሮች ውስጥ የምሳተፈው የሚያስደስቱኝ ነገሮች ብዙ በመሆናቸው ነው ለምሳሌ በአብዛኛው የሁለተኛ ደረጃ ትምህርት ቤት ቆይታዬ ሮጥ ነበረ ምክንያቱም መሮጥ ወዳለሁ ሙዚቃ ስለምወድ ቫይሉን እጫወታለሁ የውጭ ክስተቶችና የዓለም ጉዳዮችን ማወቅ ስለምፈልግ ደግሞ የትምህርት ቤታችን ዓለም አቀፍ ክለቦችን እመራለሁ የጥቁር ተማሪዎች ጉዳይ ስለሚያሳስበኝ የጥቁር ተማሪዎችን ማህበር እመራለሁ የስደተኞች የተግባር ቡድን ያቋቋምኩት ደግሞ በጣም አስፈላጊ ጉዳይ ስለሆነ ነው በተለይ ወላጆች ስደተኛ መሆናቸውን ግምት ውስጥ በማስገባት የአቅሜን መርዳት እፈልጋለሁ ይሄ ደግሞ ለዩኒቨርስቲው በምናመለክትበት ጊዜ ይጠቅማል ኮሌጆች ሙሉ ስብን ያላቸው ስለ ማህበረሰባችን የሚጨነቁና ከክፍል ውጭ ተሳትፎ ያላቸው ተማሪዎችን ይፈልጋሉ ጉዳዮችን በንቃት የሚከታተለው ኤታን በሃርቫርድ ቆይታው አለም አቀፍ ጉዳዮችንና መንግስታዊ አስተዳደርን ያጠናል አንድ ቀን ደግሞ የአሜሪካ ፕሬዝዳንት ሆኖ ሊመረጥ ይችላል የሚለው ሀሳብ ከብዙ ቦታ ይሰነዘርለታል ብዙ ሰው ይጠይቀኛል የማደርጋቸውን ነገሮች የማደርገው ዓላማ የሱ ሆኖ አይደለም ምናልባት አንድ ቀን የመንግሥት ሥልጣን ልይዝ ይችላለሁ ወይንም ፖለቲካ ውስጥ እገባለሁ ከሆነ ጥሩ ዕድል ነው ነገር ግን ያለፉትን አራት ዓመታት ፊት ላይ ባለው ነገር ላይ ያተኮርኩት እድሉን ካገኘው ግን በእርግጠኝነት በደስታ አቀበለዋለሁ አን ዋናው ምኞቱ በሚኖርበት ማኅበረሰብ ውስጥ ተጽዕኖ ፈጣሪ መሆን ነው ለማኅበረሰቡ ወኪል መሆንና ከዚህ በፊት ድምፃቸው ባልተወከለበት ቦታ ላይ ድምፅ ሆኖ የሚሟገትላቸው ሰው መሆን ይፈልጋል ለአሜሪካ ድምፅ ዘገባ ስመኝሽ የቆየ ዋሽንግተን ዲሲ